ሰላም እንደገና። በተለያየ ዓለም ክፍል የምትገኙ ኢትዮጵያን ወገኖቼ፣ ኤርትራውያን ወገኖቼ እንደምን አላችሁልኝ? ሙስሊም ወዳጆቼ፣ በጌታ የምወዳችሁ ሙስሊሞችና እንዲሁም ሙስሊም ያልሆናችሁኝ ፕሮግራም የምትከታተሉ ሁሉ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ሌላ አስገራሚና በጣም ደስ የሚል ፕሮግራም ይዤላችሁ ቀርብ ያለው የአክራሪዋ የአላህ ባሪያ ሙስሊማ አዚዛ እና የክርስቲያን ፕሪንስ ክርክር ትግል፣ ክርስቲያን ፕሪንስ እና አክራሪ የሆነችው ሂጃብ በርቃዋን የለበሰችው አረባዊት፣ ብዙውን ጊዜ የምትናገረው አረበኛ ናት። በጣም ይቅርታ። የእርሷ ክርክር እስኪ እንስማቸው። ምንድን ያከራከራቸው? እንዴት? ማን ያሸንፋል? የአላህ ባሪያ ወይስ ክርስቲያን ፕሪንስ? የአላህዋ ባሪያ ወይስ ክርስቲያን ፕሪንስ? ማን? እስኪ ለምን? እንዴት? በምን ጉዳይ ላይ ለሚሉት ጥያቄዎች መልስ ይሰጣል ብዬ ስለማምን ወደ ፕሮግራሙ እንሄዳለን። እንከታተል። Women are not allowed to witness for a case of murder, as an example. تلالج بقران عرات متو هاسم من تاربن يوم عالتنو بنا بتلا يو قران بوتاوش لاي سيتوش بفرد بيت فيت سيكومو اند اند سو اند ملو سو አይቆጠሩም እንደ ግማሽ ይቆጠራሉ ይላታል ለአዚዛ። ምን እንደምትል እንሰማለን። መረጃ አውጥቶ So in the Quran it says in the case only of money, if you borrow money and there's no men, then you have one man and two women at least of women who you choose of your choice. Okay. እንግዲህ በቁርአን ይላል የሸሪያ ህግ እንትን ባለሙያ እንደነበር ታውቃላችሁ፣ ነግሬያችኋለሁ። በፍርድ ቤት ገንዘብን በተመለከተ ሰው ተበዳድሮ ገንዘቡን ለምን ባይመልስ ምስክር ቢያስፈልግ አንድ ወንድ ሰውና በአንድ ወንድ ሰው ቦታ ደግሞ ሁለት ሴቶች እንዲቀርቡ፣ ምክንያቱም ሁለት ሴቶች እንደ አንድ ወንድ ይቆጠራሉ፣ እንደዛ እንዲቀርቡ አላህ ይናገራል። So the Quran made it clear in chapter 2 verse number 282 that if a woman if you have chapter 2 verse ምዕራፍ 2 82 ጥቅሱ 82 ላይ ግልጽ በሆነ እንትኑ ያስተምረናል። ይሄም ደግሞ debtor ወይም ደግሞ አበዳሪ ሰው እዳ ያለበት ሰው ገንዘቡን አልከፍልም ቢል ምስክር ቢያስፈልግ አንድ ወንድ ሁለት ሴቶች ሆነው እንትን ይላሉ። ዊክ ሴቶች ምንድነው? ግማሽ ናቸው። አእምሮ ጉለት አላቸው። የመንታል ዲፊሲት ወይም ደግሞ የአእምሮ ዲፊሲት ጉለት አላቸው ብሎ ቁርአን ያስቀምጣል። ስለዚህ አንድ ወንድ ሁለት ሴቶችን ለፍርድ አቀርቡ ይላል። If you want to borrow money and you have to bring two witnesses to witness for the borrowing, but if there's no two men, you bring one man and two women. Okay, why one man and two women? ለምንድነው ቁርአን አንድ ወንድ ሁለት ሴቶች ሚለው? ለምንድነው አንድ ሴት አንድ ወንድ ለምን አይቀርቡም? ወይስ ሁለት ሴቶች ለምን? ሁለቱ ደካማዎች ስለሆኑ አንዷን ትደግፋታለች። የአእምሮ ድካም ስላለባቸው አእምሮአቸው ሙሉ ስላልሆነ ሁለቱ ሴቶች እንደዛ ይረዳዳሉ ይላል አለ። ሴት ልጅ ጉለት አለባትን ይላታል። በአረበኛ ነው። አቅሊ ጉለት አለባት የአእምሮ ጉለት አለባትን ብሎ በአረበኛ ይናገራታል። እሷ ደግሞ ነው የለብኝም ትላለች። ኦኬ ነው።
አንተ እንዳለህ እኔ እንዳንተ አይነት ኤክስፕላኔሽን የለኝም፣ እንዳንተ አይነት መረዳትና እንደዛ ኤክስፕሌን ላረግልህ ወይም ደግሞ ልተነትንልህ አልችልም ነው የምትለው። ኦፍ ኮርስ አዎ፣ ጉለት አለባት ያላት አላህ እንደዛ ያለት ኢሞሽናል ስሜታዊ ስለሆነች ነው። ሴት ልጅ ስሜታዊ ናት፣ ለዛ ነው እንጂ አንተ እንዳለ እንዳንተው ትንታኔ ሳይሆን አላህ ደካማ ናት ያለው ለምንድን ነው? ሴት ልጅ ስሜታዊ ናት፣ ግንፍል ናት፣ የስሜት ጉዳይ ነው ነው የምትለው። እሺ በህግም በሁሉም ድክመት አለባት የሚለው ለዚህ ነው። በህግ ለምሳሌ ህግን ለመጠበቅ ወይም ደግሞ ሸሪያን ለማክበር ሴት የማትችልበት Because I saw the majority of you in hellfire, correct? Muhammad, Nabi Muhammad sallallahu alayhi wa sallam inda tanaggarut inna anta setoch tankrachu charity mestet weyim degmo ye entin ye gul le nebiti sitotan mestet allebachu le nebiti wech genzem mekfel mestet allebachu mikniyatum ba siol ust buzu setochin aichallo bulwal nebiyu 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 muhammed sallallahu alayhi wasallam setoch gudfet silallebachu betam buzu setoch siolun moltout aichallo bulwal selezi yilal no usti ingidi esi okay why because you heard no. you said you hear me yesam semmash way no milat Okay. Mm-hmm. Yeah, yeah. What is the reason Muhammad yeah. says the majority of women, they will go to hell? You said, not me, that because they have their menstruation. Okay. So women... Menstruation, you're a vassal Allah, you know, but I'm a vassal of a program. I'm a vassal. እንግዲህ ለምንድን ነው ብዙዎች ወደ ሲኦል የሚገቡ? የወር አበባ ስላለባቸውና ኢሞሽናል ስለሆኑ ነው፣ ስሜታዊ ስለሆኑ ነው። ብዙ ሴቶች በእስልምና ወደ ጀሀነም የሚወረወሩበት ምክንያት አላህ እነሱ የሚወረወሩበት ምክንያት እንደዛ ነው ብለሻል ነው። ለምንድን ነው የወር አበባ ስላላት አንዲት ሴት ወደ ሄል የምትወረወረው ወደ ጀሀነም የምትወረወረው በምን ምክንያት? ለምንድን ነው? አላህ አይደለም እንዲህ ሚኒስትሬሽን ወይም ደግሞ የወር አበባን የፈጠረው? እንዴ የወር አበባ ፈጥሮ ሰጥቶ ከዛ በኋላ የወር አበባ ስላረግሽ አንቺ ሴት ወደ ጀሀነም ወረውርሻለሁ ያለው ምንድን ነው ምክንያቱ ነው? እንግዲህ እስቲ ደግሞ አዚዛ ምን እንደምትል እንሰማል። ያ እንግዲህ አንቺ በወር አበባሽ ምክንያት ወደ ሲኦል ወደ ጀሀነም የምትወረወሪ ከሆነ የአንቺ ስህተት ነው ወይ? ነው የአንቺ ስህተት ነው ወይ? Who chose to administration. So when you said you said the explanation they gave you, or the hadith gave, that she have, because she have administration, she have less religion. Hello? Hadithu yamilaw mindinaw, ሴቷ እንትን የምትቀጣበት ምክንያት እንትን ሚኒስትሬሽን ስላላት ነው፣ የወር አበባ ስለምታደርግ ነው ይላል። እየሰማሽ ነው ወይ? መጥፎ ኮኔክሽን። ሰይጣን ለዚህም እንትን ይላል። እንደገና ሊደውልላት ነው። አይለቃትም። አምና እንትን እስካላለች ድረስ አንዴ ተጀመረ። ደወለች እሷ። ሄሎ Yes, can I call you from another It's okay, it's okay, ma'am. It's okay. No, this is the only one with you, sorry. Let us continue. So, is it truly, is it a sin you did if you have menstruation as a woman? Is that a choice you do? አንቺ አሁን ሴት በመሆንሽ የወር አበባ ብታይ ኃጢአት ነው ብለሽ ታምኛለሽ ወይ? የአንቺ ስራ ነው ወይ? አንቺን ነው ወይ ያን ያመጣሽው?
So how she can be her, she have less religion? ለምንድነው ለሃይማኖቷ ደካማ ናት የተባለችበት ምክንያት? በደካማ ጠንካራ አይደለችም ለምን ወር አበባ ስላላት የተባለበት ምክንያት ምንድነው? And who is the one who forbid her from praying when she has menstruation? Allah. ማነው administration ሲኖር ማንስትሬሽን ሲኖር ለምን የወር አበባ ሲኖር አትጸልይስ ያለው ማነው? ያንን ህግ ያወጣው አላህ ነው። የወር አበባ ስላለባችሁ የወር አበባ ስላለባችሁ አትጸልዩ ብሎ ያለው አላህ ነው። የወር አበባንም ያመጣው አላህ ነው። ታዲያ እንዴት ይቀጣችኋል ነው? መረጃውን ሀዲቱን ነው እንግዲህ ሙስሊሞች ያን አይደል ተለብሎ የሚሉት ሀዲቱ ጠንካራ አይደለም ሀዲቱ ዳይፍ ነው ምናምን። ይሄ ግን ሳሂህ ሙስሊም ነው። ታዩታላችሁ። እሱ ያቀረበላት ደግሞ ሳሂህ ሙስሊም ነው። እኔ ያቀረብኩት በዛ ነው በአረበኛ የምትከለው። فقالت امرأة منهم اوكي وما لنا يا رسول الله اكثر اهل النار قال تكثرنا اللان وتكفرنا العشير وما رايت في نقصان العقل والدين he continued saying he said اما نقصان العقل فشهادة امرأتين تعادل شهادة رجل. So Muhammad is saying that you have half a brain because the Quran say that two women are equal to one man. محمد بالله با فيت قماش ناتشو بلو يعلاتشو سنو ምክንያቱም ጉለስ ስላለባት ምን ይላል? አይጸልይም ረመዳንም አታረግም በወራዋ ምክንያት። ስለዚህ ሴት ልጅ ግማሽ ናት፣ ወደ ሲኦልም የምትጣልበት በብዛት ሴት ልጅ በዚህ ምክንያት ነው ይላል አረበኛው። ታዲያ እንዴት ነው ይሄ? በዙሮ በምክንያቱም አረበኛ ስለሆነች ነው በአረበኛ የሚናገርላት። ታዲያ እንዴት ይሄ ኃጢአታችሁ ይሆናል ነው አብራሪልኝ ነው የሚላት። Let us say for the sake of argument, women they have less brain and the Quran saying two women are equal to one man. Okay, who is the one? እሺ እንደው እንስማማ ለእንትን ለማለት ስንልስ እንደው እንስማማ አንድ ቁርአን አንድ ሁለት ሴቶች አንድ ወንድ ይሆናሉ ግማሽ ግማሽ ይሆናሉ ግማሽ ናቸውና ብሎ አለ። ማን ነው ሴቱን የፈጠረው? ማን ነው ወር አበባን የፈጠረው? ማን ነው ትእዛዙን ሲያወጣው? ኦኬ ማን ነው የፈጠረው? God, right? Mm-hmm. Allah, huh? So, if I created you, let's say for the sake of argument, I created you with half a brain, how that can be your sin? Because he's saying... ታዲያ እንግዲህ እኔ አምላክ ብሆን ለምሳሌ እንደ አላህ አላህ እንደሆነ ብፈጥር እንደውስ ብፈጥርሽና ግማሽ እንትን ብሰጥሽ ግማሽ እንትን አእምሮ ብሰጥሽ ግማሽ አእምሮ ስለሰጠሁሽ አንቺ ጉለት አለብሽና ወደ ጀሃነም ትወረወር ያለሽ የጀሃነም የእሳት እራት ትሆኛለሽ ብሎ እንዴት እንዲህ ይላል? እንዴት to hell? For some reason they will go to hell. So I made you half a brain and then I will send you to hell because I made you ግማሽ አምሮ ፈጠርኩልሽ። ኦኬ ግማሽ አምሮም ስላለሽ ደግሞ አንቺ ወደ ጀሃነም ትወረወር ያለሽ ብየብል ምን አይነት አላህ ነኝ? ምን አይነት አምላክ ነኝ? ምን አይነት ፈጣሪ ነኝ ነው የሚለው። I made you administration and then I will send you to hell because you have... እኔ ፈጠርኩሽ የፈጠርኩሽ እኔ ነኝ። ይህን ያረግኩት እኔ ነኝ። ግማሽ ሀቅል የሰጠውሽ እኔ ነኝ። ሀቅል ትንሽ አድርጌ የፈጠርኩልሽ እኔ ነኝ። ወር አበባን የሰራሁልሽ እኔ ነኝ። ግን ደግሞ በዛ ቃጣሻለሁ፣ ወደ ጀሃነም እጥልሻለሁ። ምን አይነት አምላክ ነኝ? እንደዚህ አይነት ምን አይነት አላህ ነው ይሄ አላህ? ከይፈ እነ መን ከለቱኪ ወለመን ጀአልቱኪ ከማ አንቲ አለይ
ومن ثم أحاسبك على ما أنا خلقتك عليه. Okay. Which means this hadith saying that Muhammad is the one half of the brain, not the woman. እኔ በዚህ ሐዲስ እንደምረዳው ግማሽ አእምሮ ያለው ነብዩ መሐመድ ነው ሰለላሁ ዐለይሂ ወሰለም እንጂ ሴት አይደለም። ሴት ግማሽ አእምሮ የለውም። Because he's saying they will go to hell because the way they are made. Secondly, who believed really that women they have half a brain? ማን ነው ሴት ልጅ ግማሽ አእምሮ እንዳላት የሚያምንስ የሚቀበለው እንደዚህ አይነቱን ምናምን ተ ማን ነው እስላም ካልሆነ በስተቀር? Genius, those men they are stupid. እኔ ጅም ብለው ማይረቡ እንዲሁ አረቦች ናቸው። አረብ አይደለሱ ሰራሱ እነዚህ ምናምን ያረቦች ካልሆኑ በስተቀር እንደዚህ አይነቱን እንኳን አይቀበሉትም። ነገር ግን በመጨረሻው ጊዜ በሰይፍ ተቀበሉት አማራጭ። በየት ዜጋው በየዘሩ በየንትኑ እንዲሁ ማይረባ ወንድም አለ ማይረባ ሴትም አለ በየቋንቋ እንጂ እንደዚሁ የአረብ ሴቶችን በሙሉ ወይ ሙስሊም ሴቶች ግማሽ የሰው ልጆች ግማሽ ናቸው ብሎ ማለቱ አላህ ችግር እንዳለበት የሚያስረዳ ነው። And like you said to me, women are emotional. But emotion is a gift, is not a curse. Emotional ሴቶች emotional ስለሆኑ ነው አልሽ። Emotion ከእግዚአብሔር የተሰጠ ስጦታ እንጂ ከርስ አይደለም መርገም አይደለም። If you are not emotional, who is going to take for children? ለችልድሮኖች የሚራራ ማን ይሆን? ለህፃናት ማን ይራራል? ለደካሞች ማን ይራራል? ኢሞሽን ባይኖርሽ፣ ርህራሄ ባይኖርሽ፣ ስሜት ባይኖርሽ እንዴት ማን ነው ህፃናቶችን ተንከባክቦ የኔ ብሎ የሚያሳድጋቸው ማን ይሆን ነበር? ስለዚህ ኢሞሽን እንኳን ጥሩ ነው። አንቺ ኔጌቲቭ አርገሽ ወይም ደግሞ ሳይድ ኢፌክት ያለበት ችግር ያለበት አርግሽ ብታቀርቢውም ኢሞሽን ጥሩ እንጂ መጥፎ አይደለም። ስጦታ ነው፣ የእግዚአብሔር ስጦታ። ላንቺ መጥፎ አይደለም። ኢሞሽን መጥፎ የሚሆንበት በማይሆን ሁኔታ ሲጠቀሙበት ነው። እንደሳት ማለት ነው። ይጠቅማልም ይጎዳልም ነው። What the emotional movement? We just showed you Muhammad getting crazy just for seeing a woman walking by. So who is the emotional one? Muhammad, he lost his mind because a woman, she was walking by. Right? You remember the hadith? Al-mar'a tudbir fi suq ash-shaitan. Why? Ra'a imra'a tudbir. Fajanna jununuhu jinsiyan. Faman huwa alladhi tusaytiru alayhi ar-raghba? Muhammad, wa laysa nisa'a. ያነብላት ሙሐመድ ባንድ ወቅት በመንገድ ላይ ሲሄድ አንድ ሴት አዩ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመንገድ ላይ በሚሄዱበት ጊዜ አንድ ሴት አዩና እንትናቸው ተነሳባቸው፣ ፍላጎታቸው ተነሳ። ወዲያውም እየሮጡ ሄዱና ዘይነብ እንትን እየፋቀች ቆዳ እየፋቀች አገኘ። ወዲያውም አስገደዳትና ቆዳውን አስጥሎ አልጋው ላይ ወስዶ አጋድሞ ተገናኛቸው። ነብዩ ሙሐመድ ሰለላሁ አለይሂ ወሰለም ያን አደረጉ። እንደውም ግማሽ እሳቸው ናቸው እንጂ እናንተ ሴቶች አይደላችሁም፣ ወይም ዘይነብ አይደለችም። ምክንያቱም በስሜት እንትን የሚል እሱ ነው ነው። هل سمعت بحياتك ان امراه شاهدت رجل يمشي في الشارع فذهبت الى المطبخ فقفزت على زوجها بمنجر لاي عيتو انتو من نسبت وند እንደዛ ነው። ባል በመንገድ ላይ አይቶ በስሜት የሚነሳበትና በስሜት ፈረስ የሚጋል የአመንዝራነት እንትን የተጠናወተው ነው ነው ሚላል ሚስቅም አሳቃተኝ ሰለም كيف يكون هذا من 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 صاحب الاله الخالق ايه እንዴት ምን አይነት አምሮ ነው ነው እንዴት እንዴት እንደዚህ አይነት አምሮት እንዴት አይነት አስተሳሰብ እንዴት አይነት هذا محسوبا عليك لتكوني في جهنم لانه قال اكثركم يا معشر النساء تسبقنا واكثرنا الاستغفار ብዙዎችን ሴቶች እንዲህ ያረጋሱ እንደዛ ይሆነ ራሱ ብዙዎችን ሴቶች በጀሃነም
ተገብተው ጀሃነም ውስጥ የእሳት ራት ሆነው አይቻለሁ እያለ ይቀባጥራሉ ነው የሚለው። ስለዚህ ብዙ አድሚኒስትሬሽን ያለው ብዙ የወር አበባ ያለበት ሴት ሁሉ ብዙ መጸለይ አለባት። በጣም ብዙ በጣም በጣም ብዙ መጸለይ አለባት። እንዲያውም እንኳን እንዳይጸልዩ የከለከላቸው ራሱም ነቢዩ መሐመድ ነው ሰለላሁ ዐለይሂ ወሰለም። እንግዲህ እኔ ተመልከች፣ እኔ ብሆን እንደ በመሐመድ ቦታ ብሆን ምን አደርጋለሁ? እንዳይጸልዩ አድሚኒስትሬሽን የወር አበባ ሲኖራችሁ እንዳትጸልዩ እላቸዋለሁ ሴቶችን። እህ ሙሐመድ ነኝ ማለት ነው። እንደገና ደግሞ ጾምን ረመዳን እንዳትጾሙ በወር አበባ ጊዜ ትእዛዝ አስተላልፋለሁ። በመጨረሻ ደግሞ ዞር ብዬ መጣና እናንተ ወደ ጀሃነም ትጣላላችሁ፣ ምክንያቱም የወር አበባ አለባችሁ አትጸልዩም እላለሁ። ምን አይነት የተቃረንና የተፋለሰ ነው የተጣረዘ ነው ነው የሚለው። እህቴ እንዴት ታየዋለች ታዲያ? እንግዲህ ይህን ያህል ከተወያየን የእኔ እህት ወይ እንዴት ነው የምታየው? ምን ታስቢያለች ስለ ሙሐመድ? አይገባኝም። አይ ዶንት ኖው፣ ግራ ገብቶኛል። እሪ እያለች መጣ የነበረችው አሁን አይ ዶንት ኖው አለች። ስማርት ነሽ እንዴ አንቺ? በጣም ጎበዝ ነሽ። እንዴት እንዴት ያለሽ እግዚአብሔር አምልኮ ሰጠሽ። ለእኔ እንደሰጠኝ ለአንቺም ሰጦሻል። እኩል ነው የሰጠን እንጂ ለአንቺ ግማሽ ለእኔ ግማሽ ሙሉ የበለጠ የሰጠበት ምክንያት የለም። ስለዚህ እንዴት ታስቢያለሽ? የተሰጠሽንም ደግሞ ተጠቀምበት። እግዚአብሔር ነው የሰጠሽ። አዎ አውቀዋለሁ ነው የምትለው። አላውቀውም غير جيدة إطلاقا يعني. not good what you said, but I don't know. መጥፎ ነው ነው የሚናገረው ሁሉ መጥፎ ነው። አሁን እንደተረዳሁት ማንተን በተረዳሁትኝ የሚናገረው ሁሉ ፍሬ ከርስኪ ነው አለችና ገመናውን አውጥታው ቁጭ አለች። لازم نحلل من لود بالاول يعني نحاول نعمل تحليل من اول وجديد. እኔ እንግዲህ እንደተረዳሁትና እንደተገነዘብኩት ቁርአን የሚናገረውና በጣም ይቅርታ። ሄሎ የስ አሬጋ ኦ ኦኬ ዩ ጋት ዩ ካር Yeah, I'll be there in a minute. I'll be there. Oh, really? By the way, no, give me half an hour. Okay, in half an hour. Okay, okay, good. Okay, bye-bye. Okay. በጣም ይቅርታ ይቅርታ ወገኖች። ስለዚህ ይሄ ነው ግራ ገብቶኛል። ይሄ ቁርአንም የሚናገረው ሐዲትም የሚናገረው ፍሬ ከርስኪ ነው አለች። አች አረቢያው እንግዲህ እስላም አይደለሁም ነው የምትለው። ወደፊት እንቀጥላለን፣ ለዛሬው እዚህ እንጨርሳለን። ሌሎች ኢትዮጵያውያን ወገኖች እንዴት ታዩታላችሁ? ሙስሊሞች እቺ አዚዛ እውነቷን አይደለምን? እናንተም የእሷን መረዳት ይስጣችሁ። ግማሽ አይደላችሁም፣ እጹብ ድንቅ ሁናችሁ ተፈጥራችኋል በእግዚአብሔር። ስለዚህ ለሚወዳችሁ ወደሚወዳችሁ ወደ ፈጠራችሁ ህይወትን ወደ ሰጣችሁ ከእናንተ በላይ ደግሞ ወደሚወዳችሁ ወደ ጌታ ኢየሱስ እንድትመጡ አደራ በሰማይ አደራ በምድር እላለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር ምሕረት ቸርነት በጎነት ፍቅር ጥበቃ ከእናንተ ጋር ይሁን ባይ